ሰላም ጤና ይስጥልን። እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። የአውሮፓ ዋንጫ የሶስተኛ ቀን ውሎ ትላንትና ቀጥሎ ተደርጓል። ትላንትና በርከት ያሉ ጨዋታዎች ነበሩ። እንግሊዝ በተለይም ሲጠበቅ የነበረ ጨዋታውን አድርጋለች። የኔዘርላንድ ብሔራዊ ቡድንም ትላንትና የመጀመሪያ ጨዋታውን አድርጓል። ስለ እነዚህ ጨዋታዎች በደንብ እናነሳለን። ከዛ በተጨማሪ ዛሬም የሚደረጉ የአውሮፓ ዋንጫ ወሳኝ የሚባሉ ጨዋታዎች አሉ። ፈረንሳይ ዛሬ ነው ጨዋታዋን የምታደርገው። ቤልጅየምም ዛሬ መጀመሪያ ጨዋታዋን ታደርጋለች። የዛሬ ጨዋታዎችንም የምንዳስስላችሁ ነው የሚሆነው። እንዲሁ ከዩሮ ጋር በተያዙ የሚነሱ አዳዲስ ጉዳዮችን ወደ እናንተ ማንሳታችንን እንቀጥላለን። በዛሬ ፕሮግራምም እንደተለመደው ደግሞ ጊዜው የዝውውር መስኮቱ ነውና የዝውውር ጉዳዮችንም በስፋት እናነሳለን። ከተለያዩ የአውሮፓ ታላላቅ ክለቦች ከአርሰናል፣ ከማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሰሎና፣ ማንቸስተር ሲቲ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ ውድ አድማጮቻችን እናነሳላችኋለን። ከሀገራችን የኢትዮጵያ ፕሪምየር ሊግ ትላንትና ሁለት ጨዋታዎች ወሳኝ ጨዋታዎች ቀጥለው ተደርገዋል። እነሱንም መዳሰሳችንን በዛሬ ፕሮግራማችን እንቀጥላለን። እንደተለመደው ደግሞ በፕሮግራማችን መጨረሻ የእናንተን የውድ አድማጮቻችንን ሀሳብ አስተያየቶች ወደ እናንተ እናደርሳለን። ትላንትና ጠዋት በነበረው የስፖርት የመረጃ ሰዓታችን ላይ እጅግ በርከት ያሉ ቤተሰቦቻችን ሀሳባችሁን አጋርታችሁናል። እሱን ሀሳባችሁን ስማችሁን እየጠቀስን በፕሮግራማችን መጨረሻ መልሰን ወደ እናንተው እናደርሳለን። በዚህኛውም ፕሮግራማችን ላይ ሀሳባችሁን እንድትሰጡ ትጋበዛላችሁ። እንዲሁም በምሽት በሚኖረው የስፖርት የመረጃ ሰዓታችን ላይ እንዲሁ ስማችሁን እየጠቀስን ሀሳቦቻችሁን የምናጋራ ነው የሚሆነው። ትላንትና የአመሻሽ የስፖርት የመረጃ ሰዓት አልተገናኘንም በበዓል ምክንያት። ስለዚህም ይቅርታ ጠይቃችኋለሁ በመደበኛ ሰዓት ባለመገኘቴ። ይኸው ዛሬ ግን የተለያዩ አዳዲስ ጉዳዮችን ይዘን ከተፍ ብለናል። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዛችሁ። ከሀገር ውስጥ ጉዳያችን የዛሬውን ፕሮግራማችንን እንጀምር። ወላይታ ዲቻ ትላንትና በነበረው የኢትዮጵያ ፕሪምየር ሊግ ጨዋታ ድል የቀናው ቡድን ሆኗል። በትላንትና ዕለት ጨዋታውን አድርጎ ነበር። ወላይታ ዲቻ በኢትዮጵያ ፕሪምየር ሊግ 27ኛ ሳምንት መርሃ ግብር ነው ወላይታ ዲቻ ከሀዲያ ሆሳዕና ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ የቻለው። የወላይታ ዲቻን የማሸነፊያ ግቦችም አብነት ደመሴና ብሩክ ማርቆስ ናቸው በራሱ ግብ ላይ ከመረብ ጋር ማሳረፍ የቻሉት። ለሀዲያ ሆሳዕና ደግሞ ተመስገን ብርሃኑ ብቸኛውን ጎል ያስቆጠረ ተጫዋች ነው። ወላይታ ዲቻ ካለፉት 14 የሊግ ጨዋታዎች ሁለተኛ ድላቸውን ያሳኩት። ሀዲያ ሆሳዕና አሁን ላይ 35 ነጥቦችን ይዞ 10ኛ ደረጃ ላይ ተቀምጠዋል። ወላይታ ዲቻ በ32 ነጥቦች 13ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ድሬዳዋ ከተማ ከሀዲያ ሆሳዕና ጋር ይጫወታል። ወላይታ ዲቻ በአንጻሩ ከሀምበሪቾ ዱራሜ ጋር ነው በ28ኛው ሳምንት ጨዋታውን የሚያደርገው። ኢትዮጵያ መድንም ትናንትና በአሸናፊነቱ የቀጠለበትን ውጤት ነው ያስመዘገበው። በኢትዮጵያ ፕሪምየር ሊግ የ27ኛ ሳምንት ሌላኛው መርሃ ግብር ኢትዮጵያ መድን ከሻሸመኔ ከተማ ጋር ያደረጉትን ጨዋታ 2-0 በሆነ ውጤት በማሸነፍ ነው ደረጃቸውን ማሻሻላቸውን የቀጠሉት። የኢትዮጵያ መድንን የማሸነፊያ ግቦች አብዲሳ ጀማልና ምንተስኖት ከበደ በራሱ ላይ ከመረብ ጋር አሳርፏል። ያለፉትን 10 ጨዋታዎች ያልተሸነፈው ኢትዮጵያ መድን 7ኛ ተከታታይ ድሉን ነው ትላንትና ማስመዝገብ የቻለው። ኢትዮጵያ መድን ባለፉት 7 ጨዋታዎች 19 ግቦችን ተጋጣሚ መረብ ላይ ሲያስቆጥሩ የተቆጠረበት ግን 2 ግቦች ብቻ ናቸው። አሁን ላይ ኢትዮጵያ መድን 37 ነጥቦችን ይዞ 9ኛ ደረጃ ላይ ተቀምጧል። ሻሸመኔ ከተማ ደግሞ በ14 ነጥቦች 15ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ኢትዮጵያ መድን ከኢትዮጵያ ቡና ጋር ይጫወታል። ሻሸመኔ ከተማ ደግሞ ከፋሲል ከነማ ጋር በቀጣይ ሳምንት የሚያደርጓቸው መርሃ ግብሮች ናቸው። የአውሮፓ ዋንጫን የተመለከቱ መረጃዎችን ደግሞ እናጋራችሁ። ትላንትና 3 ወሳኝ ጨዋታዎች ቀጥለው ተደርገዋል። በትላንትናው ዕለት የተለያዩ ቡድኖች ጨዋታቸውን አድርገዋል። ቅድሚያ ጨዋታቸውን ቀን 10 ሰዓት ላይ ያደረጉት ኔዘርላንዶች ናቸው። ውድድራቸውንም በድል ጀምረዋል። በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የኔዘርላንድ ብሔራዊ ቡድን ከፖላንድ ብሔራዊ ቡድን ጋር ያደረገውን ጨዋታ
ሁለት ለአንድ በሆነ ውጤት ነው ብርቱካናማዎቹ ማሸነፍ የቻሉት። ለኔዘርላንድ ብሔራዊ ቡድን የማሸነፊያ ግቦቹን ኮዲ ጋክፖ እና ቬት ዌግ ሆረስት ናቸው ከመረብ ጋር ማሳረፍ የቻሉት። ለፖላንድ ብሔራዊ ቡድን መሪ ያደረገችዋን ጎል አስቆጥሮ የነበረው አዳም ቦክሳ ነበር ከመረብ ጋር ያሳረፈው። የሊቨርፑሉ የፊት መስመር ተጫዋች የሆነው ኮዲ ጋክፖ ለኔዘርላንድ ብሔራዊ ቡድን አስረኛ ግቡን ነው ከመረብ ጋር ትላንትና ማሳረፍ የቻለው። ዌት ዌግ ሆረስት ለኔዘርላንድ ብሔራዊ ቡድን ተቀይሮ በገባባቸው 11 ጨዋታዎች 7 ግቦችንም ያስቆጠረ ተጫዋች ሆኗል። በምድቡ ሁለተኛ ጨዋታ ቀጣይ ሳምንት አርብ ኔዘርላንድ ከፈረንሳይ እንዲሁም ደግሞ ፖላንድ ከኦስትሪያ ጋር ጨዋታቸውን የሚያደርግ ይሆናል። ያስመዘገብነው ውጤት ድሉም በደንብ ይገባናል ብሏል። ሮናልድ ኪውመን ናቸው ይህንን ሀሳባቸውን የሰጡት። የኔዘርላንድ ብሔራዊ ቡድን አሰልጣኝ የሆኑት ሮናልድ ኪውመን ቡድናቸው ያስመዘገበው ድል እንደሚገባው ነው ከጨዋታው በኋላ በሰጡት አስተያየት የተናገሩት። በጥሩ ሁኔታ ተጫውተናል፣ ብዙ የግብ ድሎችን መፍጠርም ችለናል፣ 4 ማግባት እንችል ነበር፣ ድሉ በደንብ ይገባናል ሲሉ አሰልጣኝ ሮናልድ ኪውመን ተናግረዋል። የቡድኑን የማሸነፊያ ግብ ያስቆጠረው ዌት ዌግ ሆረስት በበኩሉም የተሰማኝን ደስታ ለመግለጽ እቸገራለሁ፣ ለቡድኑ አቻ ሆነን ተቀይሬ ከገባሁኝም እንደማስቆጠር ተናግሬ ነበር ሲል ተደምጧል። ትላንትና ይሄ ነገር ተሳክቶልኛል ሲል ነው የተናገረው። ሌላኛው ምሽት አንድ ሰዓት ላይ የተደረገው ጨዋታ ነው። በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የዴንማርክ ብሔራዊ ቡድን ከስሎቬኒያ ብሔራዊ ቡድን ጋር ያደረገውን ጨዋታ 1-1 በሆነ አቻ ውጤት ማጠናቀቅ ችሏል። የዴንማርክ ብሔራዊ ቡድንን ቀዳሚ ያደረገች ግብ ክሪስቲያን ኤሪክሰን ከመረብ ጋር ሲያሳርፍ፣ ኤሪክ ጃንዛ ደግሞ ስሎቬኒያን አቻ ማድረግ የቻለ ጎል ነው ማስቆጠር የቻለው። የ32 ዓመቱ ተጫዋች ክሪስቲያን ኤሪክሰን በአውሮፓ ዋንጫው ግብ ያስቆጠረም በእድሜ ትልቁ ዴንማርካዊ ተጫዋች መሆን ችሏል። በምድብ ሁለተኛ ጨዋታ ቀጣይ ሳምንት ሐሙስ ዴንማርክ ከእንግሊዝ ብሔራዊ ቡድን ጋር ጨዋታቸውን የሚያደርግ ይሆናል። ስሎቬኒያ ደግሞ ከሰርቢያ ጋር ነው ጨዋታዋን የምታደርገው። ሌላኛው ትላንትና የተደረገው ጨዋታ የእንግሊዝ ብሔራዊ ቡድን ከሰርቢያቸው ጋር ያደረገው ጨዋታ ነው። ይህ ጨዋታ በበርካቶች በጉጉት ሲጠበቅ የነበረ ጨዋታ ነው። የእንግሊዝ ብሔራዊ ቡድን ወርቃማ ስብስቧን ይዛ ነው ትላንትና በጋሬ ሳውዝጌት እየተመራች ወደዚህ ውድድር የመጣችው። በርካቶችም ዘንድሮ ዋንጫውን ያሸንፋሉ ብለው ግምት ከሰጧቸው ብሔራዊ ቡድኖች መካከል አንዱ ነው የእንግሊዝ ብሔራዊ ቡድንና ትላንትና ከሰርቢያ አቻው ጋር ነበር ጨዋታውን ያደረገው። ያን ያክል በጨዋታው በርከት ያሉ ግቦችን ያስቆጥራል ተብሎ ነበር። ነገር ግን ያ ነገር ሳይሆን ጨዋታው 1-0 በሆነ አሸናፊነት ነው የተጠናቀቀው። ጁድ ቤሊንግሃም ነው በመጀመሪያ 45 የጨዋታ ክፍለ ጊዜ ባስቆጠረው ጎል እንግሊዝ ትላንትና አሸንፋ መውጣት የቻለችው። እንግሊዛዊው ተጫዋች ጁድ ቤሊንግሃም በሶስት ታላላቅ ውድድሮች መሳተፍ የቻለ በእድሜ ትንሹ የአውሮፓ ተጫዋች መሆን ችሏል። የ20 ዓመቱ ተጫዋች ጁድ ቤሊንግሃም እስካሁን በሁለት የአውሮፓ ዋንጫ ውድድሮችና እንዲሁ ደግሞ አንድ የዓለም ዋንጫ ውድድር ላይ መሳተፍ የቻለ ተጫዋች ነው። ሃሪኬን በአራት ታላላቅ ውድድሮች የእንግሊዝ ብሔራዊ ቡድንን በአምበልነት የመራ የመጀመሪያው እንግሊዛዊ ተጫዋች በመሆን አዲስ ታሪክ መጻፍ ችሏል። በምድብ ሁለተኛ ጨዋታ ቀጣይ ሳምንት ሐሙስ እንግሊዝ ከዴንማርክ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። እንዲሁም ሰርቢያ ደግሞ ከስሎቬኒያ ብሔራዊ ቡድን ጋር ነው በቀጣይ ጨዋታቸውን የሚያደርጉት። ዛሬም ጨዋታዎች ቀጥሎ ይደረጋሉ። ዛሬ 3 ጨዋታዎች ናቸው የሚደረጉት። በምድብ ዲ ወይም ደግሞ በምድብ 4 አንድ ጨዋታ ይደረጋል ትላንትና ያልተደረገ። ሌላኛው ደግሞ በምድብ 5 2 ጨዋታዎች ይኖራሉ። ቅድሚያ ጨዋታቸውን የሚያደርጉት በምድብ 5 ያሉ ቡድኖች ናቸው። 10 ሰዓት ሲል ሮማኒያና ዩክሬን ጨዋታቸውን ያደርጋሉ። ይህ ጨዋታ 10 ሰዓት ላይ የሚደረግ መርሃ ግብር ነው። ምሽት 1 ሰዓት ሲል ደግሞ ቤልጅየም ብሔራዊ ቡድን ከስሎቫኪያ ብሔራዊ ቡድን ጋር ጨዋታቸውን የሚያደርግ ይሆናል። ምሽት 4 ሰዓት ሲል ደግሞ ኦስትሪያና ፈረንሳይ የመጀመሪያ ጨዋታቸውን የሚያደርግ ይሆናል። የምድቡን ፈረንሳይ በዚህ ውድድር ላይ በጣም ከሚጠበቁ ብሔራዊ ቡድኖች መካከል አንዷ ናትና ዛሬ የምታደርገው ጨዋታ እጅጉን ይጠበቃል። ከዚህ በፊት የነበሩ ትልልቅ ቡድኖች ጨዋታቸውን ያደረጉ ማንነታቸውን አሳይተዋል። በቀጣዮቹ ጨዋታዎችም ትልልቅ ቡድኖች አሉ እንግዲህ የሚጠበቁ ዋንጫውን ያሸንፋሉ ተብሎ የሚጠበቁ ከነዚህ መካከል ፈረንሳይ አንዷ ናትና የፈረንሳይ ጨዋታ በተለይም በሀገራችን በርከት ያሉ ደጋፊዎችም ስላሏት ይህ ጨዋታ በጉጉት የሚጠበቅ ጨዋታ ነው። ምሽት 4 ሰዓት ሲልም የሚደረግ መርሃ ግብር ነው። ከዚሁ ከአውሮፓ ዋንጫ ጋር አንውጣና አንዳንድ ጉዳዮችን እናንሳ። ከአውሮፓ ዋንጫ ጋር በተያያዘ እየተነሱ ከሚገኙ መረጃዎች መካከል የእንግሊዝ ኃያልነት እየመጣ ነው ብሏል ብራዚላዊው ተጫዋች ሪካርዶ ካካ ነው ይህንን ያለው። የእንግሊዝ ብሔራዊ ቡድን ጠንካራ እንደሆነ ነው የገለጸው። የእንግሊዝ የኃያልነት ጊዜ እየመጣ ነው። በአሁኑ ወቅት ከብሔራዊ ቡድኑ ጋር አንድ ልዩ ነገር እንደሚፈጥሩ አስባለሁ፣ ምክንያቱም ኮከብ ተጫዋቾች አሏቸው። በባለፈው የአውሮፓ ዋንጫ ፍጻሜ በጣሊያን ሲሸነፉ አሳዘኝ ነበር።
አሁን ግን ያለው ቡድን ከባለፈውም የተሻለና የበሰለ ነው ሲል ተናገረው። በስፔኑ ጨዋታ የታክቲክ ለውጥ እናደርጋለን ያሉት ደግሞ ሉቺያኖ ስፓሌቲ ናቸው። የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ሉቺያኖ ስፓሌቲ ቡድናቸው በአውሮፓ ዋንጫ ከትላንትና በስቲያ ምሽት ባስመዘገበው ድል ቢደሰቱም ያደረግነው እንቅስቃሴ የሚደነቅ አለመሆኑን ነው ከጨዋታው በኋላ የገለጹት። አሰልጣኙ ከጨዋታው በኋላ በሰጡት አስተያየትም ጨዋታው በትክክል ተጫውተናል፣ እውነት ነው፣ ነገር ግን ውጤቱ የሁለቱም ቡድኖች ልዩነት አያሳይም። በመጨረሻ ሰዓት የአቻነት ግብ ለማስተናገድም ተቃርበን ነበር ብለዋል። በቀጣይ ከስፔን ጋር ለሚደረገው ጨዋታ የታክቲክ ለውጥ ሊያደርጉ እንደሚችሉም የጠቆሙት አሰልጣኝ ሉቺያኖ ስፓሌቲ ስፔን ከአልቤኒያ በተለየ መልኩ ታዘጋጀናለች ብለዋል። ከአልቤኒያ ጋር ካደረግን የተሻለ ጨዋታ በተሻለ ደግሞ ኳሱን ማፍጠን አለብን። ከስፔን ጋር በብዛት ኳስ ወደፊት በመውሰድና ከተከላካይ ጀርባ መጫወት እንፈልጋለንም ነው ያሉት። ጣሊያን በድጋሚ የአውሮፓ ዋንጫን ታሳካ እንደሆነ የጠየቁት ሉቺያኖ ስፓሌቲም ወሳኙ የምናሳየው ብቃት ነው፣ የእግር ኳሳችንን ብራንድና ቡድኑንም ይጠቅመናል ሲሉ ነው ምላሽ የሰጡት። ጋሬት ሳውዝጌት የቡድን መሪዎችን አቋቁመዋል ተብሏል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ የሆነው ጋሬት ሳውዝጌት በብሔራዊ ቡድኑ ስብስብ ውስጥ የቡድን መሪዎችን ማቋቋሙን የተነገረው አሰልጣኙ በስብስብ ውስጥ ባቋቋሙት የቡድን መሪዎች ውስጥም ሃሪኬን፣ ካይል ዎከር፣ ጁድ ቤሊንግሃም፣ ዴክለን ራይስ መካተታቸውን የተነገረው አሰልጣኝ ጋሬት ሳውዝጌት የቡድን መሪዎችን ያቋቋሙበት በቡድን ውስጥ ያለውን ሁኔታ በደንብ ለመረዳትና ከወጣት ተጫዋቾች ጋር በደንብ ለመግባባት መሆኑን የተገለጸው የአውሮፓ ዋንጫውን እንደምናሸንፍ እናምናለን ብሏል ኮል ፓልመር። የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች የሆነው ኮል ፓልመር እንግሊዝ የዘንድሮን የአውሮፓ ዋንጫ ውድድር ማሸነፍ አለባት ብሏል። የቡድን ስብስባችን ድንቅ ነው ሲል የገለጸው ፓልመር እኛ የዓለም ምርጥ ተጫዋቾች አሉን፣ የአውሮፓ ዋንጫን እንደምናሸንፍ አምናለው፣ እኛ የተሻለ ማሸነፍ እድልን ያለን ይመስለኛል ሲል ነው ኮል ፓልመር ሀሳቡን እየሰጠ የሚገኘው። ማንቸስተር ሲቲን የተመለከቱ ጉዳዮችን ደግሞ እናነሳላቸው። ኬቨን ደ ብሮይና በዩሮ 2 ለጎል የሆኑ ኳሶችን አመቻችቶ ካቀበለ የዚህ ውድድር ማለትም የዩሮ ብዙ ኳስ ያቀበለው ተጫዋች መሆን ይችላል። ነገር ግን ያ ነገር የሚሳካለት ክሪስቲያኖ ሮናልዶ ምንም አይነት አሲስቶችን ማድረግ ካልቻለ ነው። በዚህ ውድድር ዓመት ማለትም በዩሮ ታሪክ ከፍተኛውን አሲስት ያደረገው ሮናልዶ ሲሆን፣ ደ ብሮይና ደግሞ ተጨማሪ 2 አሲስቶችን ማድረግ ይጠበቅበታል ሮናልዶን ለመብለጥና ሪከርዱን ለመያዝ። ነገር ግን ያ የሚሆነው ክሪስቲያኖ ሮናልዶ ምንም አይነት አሲስቶችን ካላደረገ ነው። ምክንያቱም ሮናልዶ በዚህ ውድድር ላይ አሁንም ያለ ተጫዋች ስለሆነ ማለት ነው። ዣኦ ኔቬስን ከሚከታተሉ ክለቦች መካከል አንደኛው ሆኜ ብቅ ብያለሁ ብሏል ማንቸስተር ሲቲ። ማንቸስተር ዩናይትድ እና አርሰናል ይህንን ተጫዋች እንደሚፈልጉት በደንብ ይታወቃል። ዣኦ ኔቬስ አሁንም በሌሎች በአውሮፓ ታላላቅ ክለቦችም ከሚፈለጉ ተጫዋቾች ወይም ኮከቦች መካከል አንዱ እየሆነ ነው። ተጫዋቹ 120 ሚሊዮን ዩሮ የሚያወጣ የውል ማፍረሻ እንዳለውም ይገለጻል። አሁን ላይ ማንቸስተር ሲቲም ይህንን ዝውውር ለመቀላቀል ፍላጎቱ እንዳለው ነው ፋብሪሲዮ ሮማኖ የዘገበው። የፔፕ ጋርዲዮላ የወደፊት ቆይታ በገንዘብ ተጽዕኖ ባይኖረውም ማንቸስተር ሲቲ ግን ለፔፕ ከፍተኛ ደሞዝ ጭማሪ ለማድረግ መዘጋጀታቸው ነው ዘገባዎች የሚያሳዩት። የዚህ ስፔናዊ አሰልጣኝ ዓመታዊ ደሞዝ 20 ሚሊዮን ፓውንድ ነው አሁን ላይ። ከዚህ በላይ አድርገውለት በገንዘብ እንግዲህ አማለው በክለቡ እንዲቆይ ለማድረግም ፍላጎቱ አላቸው። ማንቸስተር ሲቲ በጀርመን አስተናጋጅነት በሚደረገው የአውሮፓ ዋንጫ ላይ የተጫዋቾችን መልማይ እንደላከ ተገልጿል። ምንም እንኳን ስካውቲንጉ ቀድሞ ተጠናቋል ቢባልም የክለቡ መልማይ ክፍል ሰራተኞች በጀርመን ስቴዲየሞች ትንሽ ቆይታን ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲዎች ከሳቪዮ በተጨማሪ ቢያንስ 3 ተጨማሪ ፊርማዎችንም እንደሚያደርጉ ነው የሚጠበቀው። ሲቲ ዣኦ ካንሴሎን ለቅድመ ውድድር ዝግጅት ይዞ ለመጓዝ እያሰበ ነው። 17 ወራትን ያክል ከእናት ክለቡ ርቆ የቆየው ዣኦ ካንሴሎ ማንቸስተር ሲቲን እና ባርሴሎና በክፍያዎች ዙሪያ ካልተስማሙ ከማንቸስተር ሲቲ ጋር በድጋሚ ሊሄድም ግድ ይለዋል ተብሏል። በፋይናንስ እጦት እየተቸገሩ ያሉት ባርሴሎናዎች የካንሴሎን ውል ቋሚ ማድረግ ቢፈልጉም ሲቱ ከልጁ የሚፈልገው 25 ሚሊዮን ፓውንድን ግን መክፈል እንደማይችሉ ነው የተገለጸ የሚገኘው። በዚህም ሁለቱ አጋጣሚዎች በውሰት የቆየው ፖርቱጋላዊ ተከላካይ ሲቲዎች በአሜሪካ በሚያደርጉት የቅድመ ውድድር ዝግጅት ላይ እንዲገኝ እንደሚፈልጉ ተገልጿል። ዘፈን 3 ዓመታት ኮንትራት ከሲቲ ጋር የሚቀረው ዣኦ ካንሴሎ 180 ሺህ ሳምንታዊ ደሞዙን ቀንሶ ለባርሴሎና መጫወት ቢፈልግም የክለቦቹ መስማማት ዳገት ሆኖበታል። በለስ ከቀናው ግን ግብዝነቱን ወዲያ ካለው በማንቸስተር ሲቲ እንደገና ሊደምቅም የሚችልበት እድል ሰፊ እንደሆነ ይታሰባል።
ማንቸስተር ሲቲ፣ አርሰናል፣ ባየር ሚኒክ እና ማንቸስተር ዩናይትድ እንዲሁ ፓሪስ ሳን ዠርሜንን ስለ ዣቪ ሳይመንስ መጠየቃቸው ነው እየተገለጸ የሚገኘው። የፈረንሳዩ ክለብ ይህንን ተጫዋች የመሸጥ ፍላጎት እንደሌለውና በድጋሚ በውሰት ሊሰጠው እንደሚችል ነው የፈረንሳዩ ተነባቢ ጋዜጣ ሌኪፕ ዛሬ ጠዋት ያወጣው መረጃ የሚያሳየው። ቸልሲን የተመለከቱ ጉዳዮችን ደግሞ እናንሳ። ቸልሲዎች የስቱትጋርቱን አጥቂ ሴርኩ ጉራይሲን ለማስፈረም ሰሞኑን በተደጋጋሚ ስሙ እየተያዘ ይገኛል። ከቸልሲ በተጨማሪ ግን ቦሩሲያ ዶርትመንድ፣ ኤሲ ሚላን እና አርሰናልም ተጫዋቹን ይፈልጉታልና በጣም ፉክክር ሊጠብቀው እንደሚችል ነው ቸልሲዎች እየተገመተ የሚገኘው። አንደኛው ፎይታው ነገር ከዛው ከጀርመን የጀርመኑ ኃያል ክለብ ባየር ሚኒክ ከዚህ ተጫዋች ፈላጊ እንደነበር በተደጋጋሚ ይነሳ ነበር። አሁን ግን ራሳቸውን ከፉክክሩ ማውጣታቸው ነው ባየር ሚኒኮች እየተገለጸ የሚገኘው። የተጫዋቹ የውል ማፍረሻ 18 ሚሊዮን ዩሮ ብቻ እንደሆነም ዘገባዎች ያሳያሉ። ቸልሲዎች በክረምቱ ቡድናቸው ላይ ትልቅ ማሻሻያዎችን ማድረግ ይፈልጋሉ ተብሏል። በግብ ጠባቂ ስፍራ ቦታ ላይ የአትሌቲኮ ማድሪዱን ያኖ ብላክ ፈላጊ ሆኖ ብቅ ማለታቸው እየተገለጸ ነው። አትሌቲኮ ማድሪዶች ያኖ ብላክን ለመሸጥ ፈቃደኛ ናቸው። ቸልሲ ደግሞ በግብ ጠባቂ ቦታ ላይ ይህንን ተጫዋች ማምጣት ይፈልጋሉ። በእርግጥ አዲሱ አሰልጣኝ የሆኑት ኤንዞ ማሬስካ ሳንቼዝ እንዲቆይላቸው ይፈልጋሉ እና እሱን ቋሚ አድርገው የማሰለፍም ፍላጎቶች እንዳሉት ይገመታል። ነገር ግን እንዲሁ ያኖ ብላክ ጥሩ ግብ ጠባቂ ነው እና ይህንን ግብ ጠባቂ ማግኘት እድሉ ካላቸው ግን ሊያመጡት የሚችሉበት እድል ሰፊ እንደሆነ ዘገባዎችም ይጠቁማሉ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል 42 ሚሊዮን ፓውንድ የውል ማፍረሻ ያለውን የአትሌቲኮ ቢልባውን የክንፍ መስመር ተጫዋች ኒኮ ዊሊያምስን ለማስፈረም ከስምምነት ሊደርሱ የሚችሉበት እድል እንዳለና በጣሙን ፍላጎት እንዳላቸው እየተገለጸ ነው የሚገኘው። ክሪስታል ፓላስ ሚኬል ኦሊሴን ለመተካት ከተወሰነ ደግሞ ኢላማቸው ጋር መነጋገር የጀመሩ ሲሆን የአርሰናሉ ሪስ ኔልሰንም አንዱ አማራጫቸው ነው ተብሏል። ክሪስታል ፓላስ ለሪስ ኔልሰን 10 ሚሊዮን ፓውንድ የመክፈቻ ጥያቄ ለማቅረብም ተዘጋጅቷል ተብሎ ቢታመንም አርሰናል ግን 25 ሚሊዮን ፓውንድ ወጪ እንደማይቀበል ነው ከቼንድ ኦፍሳይድ እየዘገበ የሚገኘው። ስለዚህም ክሪስታል ፓላሶች የሚኬል ኦሊሴ መውጣትን አምነውበት የአርሰናሉን ሪስ ኔልሰንን በደንብ እየተከታተሉት እንደሆነ ዘገባዎች አሳይተዋል። ሌላኛው አርሰናል በተለይም ሰሞኑን ገልጸንላችኋል በደንብ ከቶማስ ፓርቴ ጋር ያለበትን ጉዳይ ወደ ሳዑዲ አረቢያ ሊያመራ የሚችልበት እድል የተጫዋቹ ጉዳይ ሰፊ ነው እና ሌሎች አማራጮችን መመልከታቸውን ተያይዘውታል። ዩሱፍ ፎፋናን ሰሞኑ ሲመለከቱት የነበረው ተጫዋች ነው። አሁን ላይ ደግሞ የኤቨርተኑ አማዱ ኦናናንም እየተከታተሉት ይገኛሉ ተብሏል። ነገር ግን በአሁኑ ሰዓት ምንም አይነት ቀጥተኛ ንግግር እንዳላደረጉ ነው ፋብሪሲዮ ሮማኖ መረጃውን ይፋ ያደረገው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። የሜሰን ግሪንውድን ጉዳይ እናንሳ። በሄታፌ ቤት ጥሩ መንቀሳቀስ የቻለው የቀድሞ የማንቸስተር ዩናይትድ እንግሊዛዊ የፊት መስመር አጥቂ የሆነው ሜሰን ግሪንውድ ማረፊያው እስካሁን ድረስ አልታወቀም። እንደ ሚረር ዘገባ ከሆነ የስፔኑ ክለብ ቫሌንሲያ ሜሰን ግሪንውድን ለማስፈረም 25 ሚሊዮን ፓውንድ አቅርበዋል። ግሪንውድ ምናልባት ወደ ስፔን የመዘዋወር እድል ሊኖረው እንደሚችል ይታሰባል። በሌላ በኩል ዩቬንቱሶች ሜሰን ግሪንውድን ከተጨማሪዎቹ ጋርም እስከ 40 ሚሊዮን ፓውንድ በሚደርስ ዋጋ ነው ለማስፈረም እየተዘጋጁ የሚገኙት። ለእርሱ እንግዲህ ቅርብ የሆኑ ታማኝ ምንጮች እንደገለጹት ከሆነ ሜሰን ግሪንውድ ቅድሚያ የሚሰጠው ጉዳይ ወደ ስፔን መዘዋወር ነው። ምክንያቱም በስፔን ያለውን ባህል በደንብ እንደተረዳው ነው የሚያምነው እና ወደዛ ክለብ ሄዶ መጫወትን ይመርጣል። ነገር ግን የማይሳካ ከሆነ ግን ወደ ዩቬንቱስ ሊያመራ የሚችልበትም እድል እንዳለ ዘገባዎች እየገለጹ ነው የሚገኙት። ማንቸስተር ዩናይትዶች ለጃራስ ብሬዝቫይት ዝውውር ኤቨርተን የተመነውን 70 ሚሊዮን ዩሮ ለመክፈል ፈቃደኛ እንዳልሆኑም በተደጋጋሚ ገልጸንላችኋል። ዩናይትድ መጀመሪያ ለተጫዋቹ ያቀረበውም ውድቅ የተደረገበት ዋጋ ሲሆን የአሁኑ ኤቨርተን ግምት ግን ዩናይትድ ከዝውውሩ ሊያሻሽለው ይችላል ተብሎ ይገምታል እና ባለፈው ካቀረበው የተሻለ ቀረብ ሊያደርጉ እንደሚችሉ ነው ትላንትና የወጣው ሰንደይ ሚረር የዘገበው። የኤሪክ ቴንሃግ ኮንትራትን ጉዳይ እንመልከት። ኤሪክ ቴንሃግ የኮንትራት ማራዘሚያውን ሊፈርም አሁን ላይ ከምንጊዜውም በላይ መቃረቡን ነው ትልልቅ ሚዲያዎች እየዘገቡ የሚገኙት። ፋብሪሲዮ ሮማኖም ይህንን መረጃ አረጋግጦታል። እንዲሁም ደግሞ ማንቸስተር ዩናይትድ ኤሪክ ቴንሃግ አዲሱን ኮንትራት በፍጥነት እንዲፈርምም ፍቃዱ አላቸው ተብሏል። ራስመስ ሆይላንድ ሁልጊዜም ጨዋታዎችን በሚያደርግበት ጊዜ ላይ በጨዋታዎቹ የራሱን አሻራ ሳይተው አይወጣም። እሱ ጨዋታዎችን በሚጫወትበት ጊዜ ሁሉ የቡድኑ ባልደረቦች የእሱን መገኘት ያስተውላሉ። በአሁኑ ጊዜ ዓለማችን ላይ አሉ ከተባሉ አደገኛና ጥራት ካላቸው የወደፊትም በሳል ይሆናሉ ተብሎ ከሚጠበቁ
ታዳጊ ተጫዋቾች መካከለ አንዱ ነው። የዴንማርክ ብሔራዊ ቡድን ዋና አሰልጣኝ የሆኑት ካስፐር ጁልማንድ ስለ ራስመስ ሆይሉንድ ነው ይህንን ሐሳባቸውን የሰጡት። ፓሪስ ሳን ዠርሜኖች ዣኦ ኔቬስን ለማስፈረም ጠንካራ ፍላጎት እንዳላቸው አሳይተዋል። ኔቬስ በክለቡ የዝውውር ዝርዝር ላይ ከፍተኛ ደረጃ ከያዙ ተጫዋቾች መካከል ነው። ሆኖም ብቸኛው አማራጭ ግን አይደለም። አርሰናል እንደ ማንቸስተር ዩናይትድ ኔቬስን ሲከታተሉ ቆይተዋል። ነገር ግን አሁንም ቤኔፊካ 120 ሚሊዮን ዩሮ የውል ማፍረሻ ከተጫዋቹ ይፈልጋል። የጣሊያኑ ክለብ ዩቬንቱስ ከሜሰን ግሪንውድ በተጨማሪ ጄደን ሳንቾንም ለማስፈረም እንቅስቃሴ መጀመራቸው ነው የታወቀው። ማንቸስተር ዩናይትድ አሁንም ከተጫዋቹ ዝውውር ቢያንስ 40 ሚሊዮን ፓውንድ ያለምንም ማደራደር መውሰድ ይፈልጋሉ። የጀርመኑ ኃያል ክለብ ባየር ሚኒክ ማቲያስ ደሊትን ለማስፈረም የሚፈልግ ክለብ ካለ 42 ሚሊዮን ፓውንድ ማውጣት አለበት ብሏል። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ተጫዋቹን ያነጋግሩታል ተብሎ ነው የሚጠበቀው። ከዚህ በፊት በአንድ ቡድን ውስጥ መስራታቸው የሚታወስ ነው። እንደ 19 ሚኒት ገለጻ ከሆነ ማንቸስተር ዩናይትድ ምንም ቢፈጠር አይነኩም ብለው ያሰባቸው ስድስት ተጫዋቾች አሉ። የትኛውንም የዝውውር ጥያቄ ለእነዚህ ስድስት ተጫዋቾች ለማንቸስተር ዩናይትድ ቢቀርብ ማንቸስተር ዩናይትድ የመቀበል ፍላጎት የለውም። አንደኛው አንድሬ ኦናና እንደሆነ እየተገለጸ ይገኛል። ሌላኛው የተከላካይ ስፍራ ተጫዋቹ ሊሳንድሮ ማርቲኔዝ ነው። ሌላኛው የቀኝ የተከላካይ ስፍራ ተጫዋች የሆነው ዲየጎ ዳሎ ነው። እንዲሁ ደግሞ ሌሎቹ ታዳጊዎቹ ሶስቱ ተጫዋቾች ናቸው። ኮቢ ማይኖ፣ አሌሃንድሮ ጋርናቾና ራስመስ ሆይለንድ እንደሆኑ እየተገለጸ ይገኛል። በዚህ ዝርዝር ውስጥ ብሩኖ የለም። ከነዚህ ተጫዋቾች ውጪ ላሉ ተጫዋቾች ትክክለኛ ዋጋ ከቀረበላቸው ማንቸስተር ዩናይትድ ለመሸጥ እንደማያመነቱ ነው የገለጹት። የዩናይትድ ቦርድ አባላቶች የዣኦ ኔቬስን 100 ሚሊዮን ፓውንድ የውል ማፍረሻ በማስቀነስ ዝውውሩን እንደሚጨርሱ ግን እየተማመኑ ይገኛሉ ተብሏል። ቪክተር ሊንድሎፍ በዦሴ ሞሪኒዮ የሚመራውን የፌነርባቼን በጥብቅ ይፈልጋል። ሆዜ ሞሪኒዮ ከስዊድናዊው ጋርም በማንቸስተር ዩናይትድ የሰሩ ሲሆን ዳግም በቱርክም መገናኘት እንደሚፈልጉ ዘገባዎቹ ገልጸዋል። ሪያል ማድሪድን የተመለከቱ ጉዳዮችን ደግሞ እናንሳ። የሻቪ አሎንሶ ጉዳይ በጣም ትልቅ ጥቅም ይኖረዋል ተብሎ ይታሰባል። ምናልባትም አንድ ቀን ወደ ሪያል ማድሪድ ካቀና ፍሎሪያን ቬርትሰን ይዞ የሚመጣ ይሆናል ብለው ሪያል ማድሪዶች እየገመቱ ይገኛሉ። በሪያል ማድሪድ ረገድ ፍሎሪያን ቬርትስ ልዩ ተሰጥኦ እንዳለው ነው የሚታመነው። ከቡድኑ አጨዋወት ጋርም በአንድ ላይ የሚጣመር እንደሚሆን ተገምቷል። ፍሎሪያን ቬርትስ ከሪያል ማድሪድ የአጨዋወት ዘይቤ ጋር እንዲስማማ ስለሚያምን ለተጫዋቹ ልዩ አድናቆትም አለው ሲል ነው ፋብሪሲዮ ሮማኖ በዘገባው ላይ ያሰፈረው። ኪሊያን ምባፔ በሳንቲያጎ በርናቢው ጁላይ 16 በሚደረገው ትውውቅ ላይ ዚነዲን ዚዳን በፕሮግራሙ ላይ ልክ እንደ 2009 ዴስቴፋኖ እና ኡሴቢዮ እንደተገኙት ሁሉ ይገኛል ተብሎ ይጠበቃል። የሜንዲ ሁኔታ እስካሁን አልታወቀም። ኮንትራቱ በ2025 የሚጠናቀቅ ሲሆን የሪያል ማድሪድ ቀዳሚ ስራ አልፎንሶ ዴቪስን ማስፈረም ነው። በተጨማሪም ደግሞ ሪያል ማድሪድ ትልቅ የዝውውር ገንዘብ ካገኘ ፈረንሳዊውን የመሸጥ የግራ ተመላላሽ ለመሸጥም ያስባል። በሪያል ማድሪድ ዳይሬክተሮች ቦርድ ላይም በሁሉም ሰው ሜንዲ ላይ ያላቸው ጥርጣሬም በብቃቱ ሳይሆን እያገረሸ ባለው አሰልቺ ጉዳቱ ብቻ ነው። ሌኒ ዩሮ ሪያል ማድሪድ የግድ ሊያስፈርመው የሚገባ ተጫዋች እንደሆነ በርካቶች እያነሱ ነው። ለበርካታ ወራት ሪያል ማድሪድ ሲፈልገው የነበረው ወጣት ተከላካይ በቅርብ ጊዜ ደግሞ ይበልጥ የማድሪድ ፍላጎት እየጨመረ ያለው፣ ከማድሪድ ውጪ ደግሞ ዩናይትድ፣ ሊቨርፑል እና ፓሪስ ሳን ዠርሜን በጥብቅ የሚፈልጉት ድንቅ የሌል ተከላካይ ሌኒ ዩሮ አሁን ላይ የመሸጫ ዋጋው እየታየ የሚጨመር ዋጋ ተካቶበት ቁርጥ ያለ 50 ሚሊዮን ፓውንድ እንደሆነ የፈረንሳይ ሚዲያ የሆነው አርኤምሲ ስፖርት እየዘገበ ነው የሚገኘው። ዘገባው ሲያትትም በአሁኑ ሰዓት ሪያል ማድሪድ የዝውውሩ ቁልፍ ቦታ ላይ ሲገኝ፣ ነገር ግን ሌሎች ክለቦችም አጥብቀው ይፈልጉታል። በቅርብ ጊዜም ስለ ፕሮጀክታቸው ያነጋገሩት ሲሆን እስካሁን ባለው ግን የማድሪድ ፕሮጀክት እንደሳበው ነው የፈረንሳይ ሚዲያዎች የተናገሩት። ሪያል ማድሪዶች የሌኒ ዩሮን ዝውውር ቴምፖ ክለባቸው ሆም ብሎ እያቀዘቀዘ እንዲሁም ደግሞ ለተጫዋቹም በቀጥታ የሌሎች ክለቦችን ጥያቄ ውድቅ እንዲያደርግ እያደረገ ይገኛል። ከሱ በተጨማሪ የተጋነነ ክፍያ ላለመክፈልም ሆን ብሎም ዝውውሩም በሌሎች ክለቦች ዘንድም እንዳይፋፋም እያደረገ ነው የሚገኘው። አሁን ግን ጊዜው ሲሆን ሊል ከ50 ሚሊዮን በታች አይቀበልም። ስለዚህም የሪያል ማድሪድ የግድ እርምጃ መውሰድ አለበት። አሁን ባለው የተጫዋቾች ዝውውር ኢንፍሌሽን ዋጋ ደግሞ ከዚህ በላይ ዋጋው ዝቅ የሚልበት እድል ዝቅተኛ ነው፣ ያውም ሊል ሻጭ ክለብ መሆኑ እየታወቀ
እኔ ከእምባፔ ተሻልኩኝ ቆንጆ ነኝ ብሏል። ፈረንሳዊው የኢንተር ሚላን አጥቂ የሆነው ማርከስ ቱራም ነው በውበት ከኢምባፔ እንደሚበልጥ የገለጸው። እኔ ከኢምባፔ ተሻልኩ ቆንጆና ሸበላ ነኝ፣ ምክንያቱም እኔ እንደ ኢምባፔ ኒንጃ አልመስልም ሲልም ነው የተናገረው። ሊዮኔል ሜሲ ይናገራል። ቫለንቲን ካርቦኒ አስደናቂ ወደፊት ተስፋ ያለው ድንቅ ተጫዋች ነው። እርሱ አሁንም ቢሆን ወደፊት ምርጥ ተጫዋች የመሆን እድሉ ሰፊ ነው። በአንደር ትዌኒዎች ውስጥም ሲጫወት አይቼው ነበር፣ ነገር ግን በጣም አድጓል። እሱ የማይታመን ጥራት ያለው ተጫዋች ነው ብሎታል። የቀድሞ የአርሰናል ናፖሊና እንዲሁ ደግሞ የአልናስር ግብ ጠባቂ ዴቪድ ኦስፒኛ አዲስ እንግዲህ ኢንተርናሲዮናሌ የተባለ ቡድንን በነፃ ወኪልነት መፈረሙ ነው እየተገለጸ የሚገኘው። ከዚሁ ከአልናስር ጋር በተያዘ ግን አልናስሮች ቨርጂል ቫንዳይክን ለማስፈረም እጅጉን መቃረባቸውን የአልናስር የውስጥ የመረጃ ምንጮች ይገልጻሉ። እነዚህ በሌሎች በትልልቅ ሚዲያዎች ላይ ይፋ አልተደረጉም። ነገር ግን የአልናስር የውስጥ የመረጃ ምንጭ እንደገለጸው ከሆነ በዚህ ውድድር ዓመት ቨርጂል ቫንዳይክን እንደሚያስፈርሙት እርግጠኛ መሆናቸው ነው እየዘገበ የሚገኘው። አሌክዛንደር ፓቭሎቪች በባየር ሚኒክ ያለው ኮንትራት እስከ ሰኔ 2029 ድረስ አራዝመዋል። ባየር ሚኒክ የልቤ ክለብ ነው፣ ደስተኛ ነኝ፣ እንዲሁም አመስጋኝ ነኝ። ከቡድኑ ጋር ዋንጫዎችንም ማሸነፍ እፈልጋለሁ ሲል ተናግሯል። አንሄል ዲማሪያ በአሁኑ ጊዜ ከኢንተር ማያሚ ጋር ስምምነት ላይ አልደረሰም። ከሳምንታት በፊት የቀረበ ነበር ፍላጎቱ፣ ነገር ግን ምንም አልተሰራም ወይም ደግሞ በዚህ ደረጃ የሚዘጋ ነገር የለም። ሰኔ 30 ላይ ከቤኔፊካ ጋር ኮንትራት ይፈራረማልም ነው የተባለው። ናዲም ባይራሚ ጣሊያን ላይ ያስቆጠራት ጎል በዩሮ ውድድር ፈጣኑ ጎል ተብላ ተመዝግባለታለች። ዩቬንቱስ የዳግላስ ሉዊስ ፍቅረኛ የሆነችውን አሊሺያ ሌመንን ወደ ክለቡ የሴቶች ቡድን ለማምጣት ፍላጎት አለው። እንደሚታወቀው ዳግላስ ሉዊስ በቅርቡ ወደ ዩቬንቱስ እንደሚያቀና ተረጋግጧል። ሌላኛው ሮቤርቶ ዲዘርቢ ወደ ማርሴይ እንደሚያቀኑ ነው አሁን ላይ እየተገለጸ የሚገኘው። ሰሞኑን ከዚህ አሰልጣኝ ጋር በተያያዘ ከኦሎምፒክ ደ ማርሴይ ጋር ስማቸው ሲያያዝ ነበር። የፈረንሳዩ ክለብ ኦሎምፒክ ደ ማርሴ የ45 ዓመቱን አሰልጣኝ ሮቤርቶ ዲዘርቢን ለመቅጠር የሰነድ ውሎችን በማጠናቀቅ ላይ እንደሚገኝ ተያይዞ ነው የተዘገበው። የ45 ዓመቱ አሰልጣኝ ከዓመታቶች በኋላ ብራይተንን የለቀቀ ሲሆን ሌሎች ክለቦችም አሰልጣኙን ለመሾም ማነጋገራቸው የሚዘነጋ ጉዳይ አይደለም። ሮናልዲኒሆ ትኬት ሲጠይቀን ነበር ብሏል ራፊኒሃ። የብራዚል ብሔራዊ ቡድን የፊት መስመር ተጫዋች የሆነው ራፊኒሃ ብራዚላዊው የቀድሞ ተጫዋች ሮናልዲኒሆ ጋውቾ ዲያሲስ ሞሬራ የጨዋታ መመልከቻ ትኬቶችን ሲጠይቅ እንደነበር ገልጿል። ሮናልዲኒሆ በቀጣይ የብራዚል ጨዋታዎችን መመልከት እንደማይፈልግ መግለጹን እንደተመለከተ የተናገረው ራፊኒሃ ነገር ግን ሮናልዲኒሆ ከቀናት በፊት ቪኒሸስ ጁኒየርን የጨዋታ መመልከቻ ትኬቶችን ጠይቆት ነበር ብሏል። ሮናልዲኒዮ በማህበራዊ ትስስር ገጹ ላይ በብራዚል ብሔራዊ ቡድን ደካማ አቋም ምክንያት ከዚህ በኋላ ጨዋታዎችን መመልከት ማቆሙን ነው የገለጸው። የመጨረሻ መረጃችን እናድርገውና ከሀገር ውስጥ አንድ ጉዳይን እናንሳ። ኢትዮጵያ ቡና ከ20 ዓመት በታች ፕሪምየር ሊግ ሻምፒየን መሆኑን ያረጋገጠ ቡድን ሆኗል። ባለፉት ቀናት በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት 10 ቡድኖችን ሲያፋልም የቆየው የኢትዮጵያ ከ20 ዓመት በታች ፕሪምየር ሊግ የማጠቃለያ ውድድር ትላንትና መከናወኑን ነው። ሁለት መርሃ ግብሮችም ፍጻሜዎቹን አግኝተዋል። እጅግ በጉጉት ሲጠበቅ የነበረው የፍጻሜው ጨዋታ በመቻልና በኢትዮጵያ ቡና መካከል የተከናወነ ሲሆን መርሃ ግብሩን በክብር እንግድነት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት የሆኑት አቶ ኢሳያስ ጅራና የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዝደንት አቶ አንበሴ አበበን ጨምሮ ሌሎች የክብር እንግዶች ጨዋታውን በይፋ ያስጀመሩት ሲሆን ጨዋታው በመደበኛ የጨዋታ ክፍለ ጊዜ ያለ ግብ መጠናቀቁን ተከትሎ አሸናፊውን ለመለየት በተሰጠው የመለያ ምት ኢትዮጵያ ቡና 6-5 በሆነ ውጤት መቻልን በማሸነፉ የ2016 የኢትዮጵያ ከ20 ዓመት በታች ፕሪምየር ሊግ አሸናፊ መሆናቸውን አረጋግጠዋል። ረፋድ 3 ሰዓት ላይ በተደረገ የደረጃ ጨዋታ ኢትዮ ኤሌክትሪክ ኢትዮጵያን ንግድ ባንክን በመለያ ምት 6-5 በሆነ ውጤት በማሸነፍ የሶስተኛ ደረጃን ይዘው በማጠናቀቅ የናስ ሜዳሊያ ተሸላሚ ሆነዋል። ከጨዋታው መጠናቀቅ በኋላ በተካሄደ የሽልማት ስነ ስርዓት ኮከብ ተጫዋች ሐምዛ ሱልጣን ከኢትዮጵያ ቡና፣ ኮከብ ግብ አስቆጣሪ ሲሳይ ከበደ ከአርባ ምንጭ ከተማ በ13 ግቦች፣ ኮከብ ግብ ጠባቂ ታምራት ቅባቱ ከመቻል፣ ኮከብ አሰልጣኝ አብይ ካሳሁን ከኢትዮጵያ ቡና ተመርጠዋል። ለምስጉን ዳኞችና ሌሎች ለውድድሩ መሳካትም ጥረት ላደረጉ አካላት እውቅና በማድረግም ነው መርሃ ግብሩ ፍጻሜውን ያገኘው። ውድ አድማጮቻችን፣ አሁን ደግሞ እናንተ ምርጥ ቤተሰቦቻችን እየሰጣችሁንን ሀሳብ ስማችሁን እየጠቀስን ወደ እናንተው ለማድረስ እንሞክር። ውድ አድማጮቻችን፣ እነዚህን ሀሳቦች የሰጣችሁ ትላንትና ጠዋት በነበረው የስፖርት የመረጃ ሰዓት ነው። ስለዚህም ያለፉም ቢሆኑ የእናንተን ሀሳብ ለማድረስ ያክል ነው። ለመላው ሙስሊም በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ
ሬድዋን ነኝ ከሪያድ አዲስ ስፖርቶች በርቱልን ብሏል። ከልብ አድርገን እናመሰግናለን። ሌላኛው ቤተሰባችን ፕሮግራምህን ወድጄዋለሁ ባታ፣ እኔ አብዱስ ሰላም ነኝ የምኖረው ደግሞ ኔዘርላንድ ነው። ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ሲልም ነው ሐሳቡን የሰጠው። ሌላኛው ደግሞ እኛም ኦርቶዶክስ አማኝ ወንድሞቻችሁ መልካም በዓል ኢድ ሙባረክ ብለናል ብሏል። ከልብ አድርገን እናመሰግናለን። የአውሮፓ ዋንጫ ከሞት ምድብ ስፔን 3-0 ማሸነፏ ከእንግሊዝ ቀጥላ ለዋንጫ የምትጠበቅ ስለሆነች ቀጣዩን የፊታችን ሐሙስ ማሸነፏ ወሳኝ ነው ሲል ደግሞ አብዲ ማርኮ የተባለ ቤተሰባችን ነው ሐሳቡን ያጋራን። ሰላም ሰላም፣ አዲስ ስፖርቶች ትመቹኛላችሁ። ዛሬ የኮቢና የዴክላን ራይስን ጥምረት ለማየት በጣም ጓጉቻለሁ። ታምሩ ነኝ ከደቡብ አፍሪካ ብሎናል። ይሄኛው ትላንትና የሰጠን ሐሳብ ስለሆነ እንግሊዝ ትላንትና ምሽት ጨዋታዋን አድርጋለች። ሌላኛው ቤተሰባችን ደግሞ ሐሳቡን የሰጠን እንዲሁ አማኑኤል ነኝ ከሳውዝ አፍሪካ ግሎሪ ግሎሪ ማን ዩናይትድ ብሎ ነው ሐሳቡን የሰጠው። ሌላኛው ሳይመን ነኝ ከመቀሌ ብሎናል። ብሩኖ ጉማሬሽ የማንቸስተር ሲቲ ነው ሲልም ሐሳቡን ሰጥቷል። ከዝውውር ጉዳይ ጋር በተያያዘ ብሩኖ ጉማሬሽ ሐሳቡ ስሙ እየተነሳ የሚገኝ ተጫዋች እንደሆነ ይታወቃል። ሌላኛው በጣም አሪፍ ፕሮግራም ነው በርቱ፣ ትላንትና ስፔን የሚገርም ነበር። መስፍን ነኝ ከሳውዝ አፍሪካ ያለን ደግሞ ሌላኛው ቤተሰባችን ነው። ስፔን ከትላንትና በስቲያ ጨዋታ ማድረጓ የሚታወስ ነው። ሰላም እንደምናችሁ፣ የዘንድሮ የአውሮፓ ዋንጫ ከፈረንሳይና እንግሊዝ አንዳቸው የሚያሸንፉት ይመስለኛል። ጥሩ ፉክክር እንደምናይ ግን አልጠራጠረም። ተስፋዬ ነኝ ከጎዴ ሶማሌ ክልል ብሎናል። ከልብ አድርገን እናመሰግናለን። ተስፋ ነኝ ከመቋዲሾ፣ ፕሮግራማችሁ አሪፍ ነው። የምታቀርቡት ስፖርታዊ ፕሮግራም በተለይም ዝውውር ላይ ብታተኩሩ አሪፍ ነው። ስለ አርሰናል አዲስ ጉዳይ ምን አለ ብሎናል። በፕሮግራማችን ላይ ስለ አርሰናል በርከት ያሉ ጉዳዮችን አንስተናል። በቀጣይም እንዲሁም እናነሳላችሁ ነው የሚሆነው። መልካም በዓል ለመላው ሙስሊም ወገኖቼ። ላሚን ያማል ቀጣይ ኮከብ መሆኑ ግልጽ ነው። የአውሮፓ ዋንጫ ግምቴን ለፈረንሳይ ሰጥቻለሁ። ካላት ስብስብ አንጻር ያለን ደግሞ አዙዝ ነኝ ከሳዑዲ ያለን ቤተሰባችን ነው። ከልብ አድርገን እናመሰግናለን። ሰላም ፉአድ እንደምን አላችሁ? በመጀመሪያ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የዘንድሮ የአውሮፓ ዋንጫ ከምንጊዜም በላይ በጣም ውብና ማራኪ የሆነ በጎል የታጀበ ሆኖ አግኝቼዋለሁ። ነገር ግን በዚህ ሰዓት የአውሮፓ ዋንጫ ጨዋታዎች መኖር በኢትዮጵያ ፕሪምየር ሊግ የሚደረገውን የዋንጫ ትንቅንቅ ትኩረቱን የቀነሰ ይመስለኛል። ለማንኛውም የኢትዮጵያ ንግድ ባንክና የመቻልን ቀሪ ጨዋታ መርሃ ግብሮች ብታስታውሰን እላለሁ። እኔ በበኩሌ የኢትዮጵያው ሌቨርኩሰን ወይም ንግድ ባንክ ዋንጫውን ድል ማድረግ ቢችል ደስ ይለኛል። መልካም ጊዜ። አስሜዳ ነኝ ከባህር ዳር ኢትዮጵያ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሌላኛው ሀሳቡን የሰጠው ወይም ደግሞ የሰጠችው ቤተሰባችን ሰላም፣ እንዴት አደራችሁ? እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። የዛሬውን ጨዋታ እንግሊዝ ታሸንፋለች፣ ስለ ማንቸስተር ዩናይትድ ምን አዲስ ነገር አለ ብሎ ነው ሀሳቡን የሰጠን። ዘላለም ነኝ ከፊጋ የአዲስ ስፖርት አዘጋጅ፣ ዛሬም ለሁለተኛ ጊዜ ሀሳቤን ልንገር። ፈረንሳይ ከፖርቱጋል ጋር ለዋንጫ ይቀርባሉ፣ ፖርቱጋል ትበላለች። ታዲያ ምን ትሸልመኛለህ ብሎ ጠይቆኛል። ከዚህ በፊትም ገልጭ ላለው የፈለግከውን ማሊያ እሸልምሃለሁ። ፈረንሳይና ፖርቱጋል ለፍጻሜ ደርሰው ፖርቱጋል ያልከው በሙሉ ከተሳካ ማለት ፖርቱጋል ዋንጫውን ካሸነፈች። ስለምታደምጡን ስለምትጽፉልን እጅ ከልብ አድርጌ አመሰግናለሁ። አንድ መረጃን ልጨምረላችሁ። አንድ ቤተሰባችን የላከውን አብርሃም ታምሬ ከሳውዝ አፍሪካ ነኝ፣ ቼልሲ ምን አዲስ ነገር አለ? በጣም የቼልሲ ደጋፊ ነኝ ብሎናል። ከልብ አድርጌ አመሰግናለሁ። ኦዞ ነኝ ከሳውዝ አፍሪካ፣ ስለ አርሰናል አዳዲስ ጉዳዮች ካሉ ንገረኝ ብሏል። በፕሮግራማችን ላይ በደንብ አካተነዋል። ስለምታደምጡኝ ስለምጽፉልኝ እጅግ ከልብ አድርጌ ነው ማመሰግናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮችንን ላይክ እያደረጋችሁ ለወላጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።